ቅድም እንዳየነው do you have እንዳለን ሁሉ አሁን ደግሞ ለሌላ አላት አለው ወይ ለማለት ስትፈልጉ ምንድነው የምንጠቀመው does እንጠቀማለን ማለት ነው does she ወይም he have ብላችሁ መጠቀም ትችላላችሁ ማለት ነው right this is the form right አላት እንዴ ለምሳሌ ስራ አላት ብትሉ does she have a job ማለት ትችላላችሁ ስራ አላት does she have a job right እሱ አለው ለምሳሌ ልጆች አሉት ለማለት ፈልጉ does he have a child or children ማለት ትችላላችሁ a child አለው ለማለት ፈልጉ does he have a child right አላት ለምሳሌ እሷ ቤተሰብ አላት ለማለት ፈልጉ does she have a family ማለት ትችላላችሁ does she have a family ብላችሁ ማጥቀስ ስላላችሁ does I mean have ብዙ ትርጉሞች ወይ ደግሞ ብዙ ጠቀሜታዎች አሉት ማለት ነው right አሁን ደግሞ የምናየው የቅድሙ የሃቭ ፓስት had ማለት ነው have ምንድነው have አለኝ የነበረውን had past ቢሆንም የሐላፊ ጊዜ ሲሆን had ይሆናል ማለት ነው ስለዚህ had ነው የምናየው ማለት ለምሳሌ ቅድም አለኝ ነበረኝ የሚለውን አሁን ደግሞ ነበረኝ ወደ ማለት እንሄዳለን ለምሳሌ what did you have when you were a kid ልጅ እያለ ምን ነበረ right for example I had a bicycle ምን ነበረኝ bicycle ነበረኝ መቼ when I was a kid when I was a child I had a bicycle ልጅ እያለው ሳይክል ነበረኝ አሁን የሌላችሁ ማለት ነው right so the other one is I had a breakfast this morning ጠዋት ቁርስ ነበረኝ አይደለም ጠዋት have በነገራችን ላይ መብላትም ይሆናል ስለዚህ have ወደ ፓስ እናደርገው ዛሬ ጠዋት ቁርሴ በላው እንደማለት ነው so I had a breakfast this morning ዛሬ ጠዋት ቁርሴን በላው እንደማለት ነው ሶስተኛው ደግሞ ምንድነው የምናደርገው I had a great time with my friend ጥሩ ጊዜ ነበረኝ ከጓደኞቼ ጋር right ከጓደኛዬ ጋር ጥሩ ጊዜ ነበረኝ ስትሉ I had a great time ማለት ይችላል ለምሳሌ ጥሩ በዓል ጊዜ ነበረኝ ለማለት ስትፈልጉ I had a great time a holiday with my friends ማለት ይችላልላችሁ so አንድን ነገር ጥሩ ጊዜ ነበረኝ ስትሉ ምንድነው የምትጠቀሙት had ይሆናል ማለት ነው right ሌላኛው ነበረኝ የሚለው አሁን አለ ነበረ እንዴ ለማለት ፈልቅድም አለ ስለ do you እንጠቀም አሁን ደግሞ ነበረ እንዴ ለማለት ስትፈልጉ did you have ብላችሁ ማንኛውም ጥያቄ መጠየቅ ይችላል ለምሳሌ did you have a breakfast this morning ዛሬ ጠዋት ቁርስን በልተሃል ለማለት ስትፈልጉ ምንድነው የሚሆነው did you have a breakfast this morning ዛሬ ጠዋት ቁርስህን በልተሃል ለማለት ነው ሶስት መልሱ ቅድም ምንድነው I had a breakfast this morning ስለዚህ ቁርሴ በልቻለሁ እንደማለት so did you have a breakfast this morning ማለት ይችላልላችሁ ለምሳሌ ጥሩ ጊዜ ነበረ እንዴ ለምሳሌ የሆነ ሰው ፋሚሊ ጋር ለበዓል ለማሳለፍ የሆነ ቦታ ይሄዳል ሲመለስ ምንድነው የምትሉት ጥሩ ጊዜ ነበረ እንዴ ለማለት ፈልጉ did you have a great time ማለት ይችላልላችሁ right ምን ይሆናል ማለት ነው did you have a nice or a great time ይሆናል ማለት ነው a great did you have a great time ብላችሁ መጠየቅ ትችላላችሁ ማለት ቀደም እንዳየነው yes I had a great time with my family I had a great time with my friends ማለት ይችላል ጥሩ ጊዜ ነበረኝ ይሆናል ማለት ነው ተግባባን all right የመጨረሻው ደግሞ ቅድም አለኝ የለኝም አለህ የሚለውን ደግሞ አይተናል ነበረኝ የሚለውን አይተናል አሁን ደግሞ future ለወደፊት ይኖረኛል ለማለት ስትፈልጉ have በመጠቀም እንዴት ነው የምንጠቀመው will have መሆን will future ስለሆነ ሁሉጊዜ ለወደፊት የምንጠቀመው ስለሆነ will have መጠቀም እንችላለን ማለት ነው for example
I will have a car next year በሚቀጥለው ዓመት መኪና ይኖረኛል ስትል ምን ይሆናል? I will have a car next year ማለት ትችላላችሁ። I will have a camera next week በሚቀጥለው ሳምንት ካሜራ ይኖረኛል ለማለት ፈልግ I will have a camera next week ሁሉ ጊዜ ለፊውቸር ስትጠቀሙ ምንድነው የምትጠቀሙት? will መጠቀም ትችላላችሁ ማለት ነው። ለምሳሌ አንድ ሰው so for example I will have a camera next week መጠቀም ትችላላችሁ። next በሚቀጥለው ሳምንት ምን ይኖረኛል? ካሜራ ይኖረኛል ማለት ነው። ፊውቸር ነው እዚህ ጋር የምንጠቀመው right ወደፊት የምንጠቀማቸው ነገሮች ፊውቸር ነው የምናደርገው። ለመጨረሻው እስቲ አንድ ጊዜ ጥሩ ጊዜ ይኖረኛል ስትሉ I will have a great time with you ማለት ትችላላችሁ። ካንተ ጋር ጥሩ ጊዜ ይኖረኛል ማለት ትችላላችሁ። በሚቀጥለው ካንተ ጥሩ ጊዜ ይኖረኛል ማለት ፈልጉ I will have a great time with you ማለት ትችላላችሁ። Thank you for listening. This is Super Goal English with Tarre. So enjoy the videos.